ስንጀምር የጀመርነው ሰላጤ ጫማ ከሚባለው ከቆየ ጫማ ነው የቆየ ጫማ ነው ኢትዮጵያ ውስጥ ብዙ ሰዎች ይጠቀሙት ነበር ስለዚህ ሪሳይክልድ ታየር ስለሆነ ከጎማ ነው የሚሰራው እሱን አይዲያ ይዘን ነው የተነሳን በመጀመሪያ ማርኬት ውስጥ ለመግባት በጣም አስቸጋሪ ነበር በተለይ አሜሪካን ማርኬት ሰብሮ ለመግባት አስቸጋሪ ነበር ምክንያቱም ሰዎች ኢትዮጵያን እንደ ቢዝነስ ካንትሪ አድርገው ስለማያዩት ከባድ ነበር አንዴ ግን ብራንዱን ካወቁት በኋላ ስራውን ካዩት በኋላ አሁን ቆንጆ ነው በዘንደቦርቅ አካባቢ ምንም አይነት ፋብሪካዎችና ድርጅቶች የሉም ወጣ ብለን ሰርተንበት መንገባበት አካባቢ የለንም እዚህ ግን በአካባቢያችን ጥሩ ነገር ስለተከፈተልንና ጥሩ ነገር ስለአገኘን ገብተን እየሰራንና ቤተሰቦቻችንን ያስተዳደርንበት ነው ያለንበት ማለት ነው እናትና አባቶቻችን ልጆቻችንን ያው ያሳደግንበት ነው ያለነው ማለት ነው እና ጥሩ ነገሮች አይተንበታል ብዙ ነገር ለውጥ አይቼበታል በራሴ በኩል ናይ ከገባውበት ጀምሬ ለተኛ በሞያ ሞያም ተመረበታለሁ ሁለተኛ ነገር ደም ቤተሰብ እየተዳደርኩበት ነው ያለሁት
አካባቢ ጥበቃ ላይ የሚሰሩ አካባቢ ጥበቃ ላይ የሚያተኩሩ ምርታቸውም አካባቢን ሳይበክል የሚወጡ ፋብሪካዎችን መንግስት ያበረታታል ወደፊትም እያንዳንዱ ፋብሪካ እያንዳንዱ የጫማ ፋብሪካ አካባቢውን ሳይበክል እንዲያመርት በመንግስት በኩል እርዳታ ይደረጋል በቦስቴክስ በኩል ያለው አካባቢውን የማይበክል እንደገና የመጠቀም ሪሳይክል የማድረግ ጉዳይ አለ ስለዚህ ይሄን ሁኔታ ያበረታታ በዚህ ውስጥ ገብቶ በአሜሪካና በአውሮፓ በሚደረጉ ሽያጮች ላይ ሲሰማራ አካባቢ ጥበቃ ላይ የተሰማሩ ሰዎች የበለጠ ማርኬቱን ያስፋፋሉ ብለን ስለምንገምት እዚህ በኩል መንግስት ከፍተኛ እርዳታ ያደርጋል።